ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት መልካም ጤና ሰላም እመኝላችኋለሁ። ለተወሰነ ጊዜ አልነበርንም፣ በተለያዩ ያው ፐርሰናል በሆኑ ጉዳዮች ነው ያልነበርኩትኝ። ተመልሰናል። እንኳን ለስድስተኛው ምርጫ እንደዚሁም ምርጫው ሳይሆን እንኳን በሰላም አለፈልን። ሀገራችንም ከምርጫ በኋላ ሰላሟን ጠብቃ ይኸው ለብዙዎቻችን ተስፋ ሰጥታን ምርጫው በሰላም ተጠናቆ ዛሬ እንግዲህ ሁላችንም የሚቀጥለውን 5 ዓመታት በሰላም ለመስራት ለማደግ አቅደናል። በጣም በጣም ደስ የሚል ነው በሰላም ማለፉ። እንግዲህ ባለፉት ሳምንታት የተለያዩ መረጃዎች ነበሩ። በተለይ ከምርጫው ሌላ የነበረው መረጃ የአቶ ጌታቸው ረዳ ከትላንት ወዲያ ጀምሮ የተለያዩ መረጃዎች እየተለቀቁ ነበረ። እንደዚሁም ትላንትና እና ዛሬ ደግሞ የአርቲስት የቴዲ አፍሮ እንዲሁም የአምለሰት ሙጬ ሶስተኛ ልጅ ክርስትና ነበረ። እነዚህን 2 ጉዳዮች የምናይ ይሆናል። መጀመሪያ እንግዲህ የቴዲ አፍሮን ጉዳይ ነው የምናየው። ቴዲ አፍሮ እንደዚሁም ባለቤቱ አምለሰት ሙጬ እንግዲህ ትላንትና ሶስተኛ ልጃቸውን በሰፊው ክርስትና አስነስተዋል እና ሶሻል ሚዲያ ላይ በጣም በሰፊ ሲዘዋወር ነበረ። በጣም የምታምር ልጅ ወልደዋል፣ እንደዚህ ምስሉ ላይ እንደምታዩቸው ማለት ነው። በጣም ደስ የሚል ሴርሞኒ ነበር። ያው ለብዙዎቻችን ምሳሌ የሆኑ ካፕሎች ናቸው። ሁልጊዜም ቢሆን መቼ መናገር እንዳለባቸው፣ መቼ ፎቶ መለጠፍ እንዳለባቸው ለብዙ ሰው በተለይ ለተጋባ ሰው ትዳር ላላቸው ሰዎች ምሳሌ የሆኑ ካፕሎች ናቸው። እንኳን ደስ አላችሁ ላለሁኝ ወልዶ መሳም ወልዶ በሰላም ወልዶ እንደዚህ እዚህ ደረጃ ላይ መድረስ ቀላል ነገር አይደለም። እንኳን ደስ ያላችሁ ላለሁ በድጋሚ። እንግዲህ በሰፊው ወደምንመለከተው የጌታቸው ረዳ ጉዳይ ወስዳችኋለሁ። ተትላንት ወዲያ ጀምሮ እንግዲህ በዚህ በኮረም አካባቢ ሰቆጥ አካባቢ እንግዲህ ጌታቸው ረዳ ተይዟል ወይ ተገልሏል የተለያዩ ነገሮች ሲባሉ ነበረ። ነገር ግን ያ ነገር ትክክለኛ መረጃ እንዳልሆነ ታውቋል። እንደዚሁም ያንን አስመልክቶ ይመስለኛል የተለያዩ ህወሓት ደጋፊዎች በተለይ ሶሻል ሚዲያው ላይ ይሄንን ወሬ ለማርገብ የተለያዩ ፎቶዎች ለቀዋል። ብዙዎቻችንን ያነጋገረው ይህ ፎቶ ከአንዲት ነጭ ጋዜጠኛ ጋር የተነሳ ፎቶ ነው። እንደዚሁም ሌላም አንድ ከዚህ ከአንድ ነጭ ወንድ ጋር እንደዚሁ ባህላዊ ቤት ቁጭ ብሎ ቢራዞ የተለቀቁ ፎቶዎች አሉ። በዚህ ምክንያት እንግዲህ የተለያዩ መነጋገሪያ ሆነዋል። እቺ ነጭ ሴት ለምንድን ነው የተፈቀደላት? በዛ ላይ ደግሞ ማናት የሚል ነበረ። ያው በጣም ብዙ ዝርዝሮች ቀርበዋል። ጋዜጠኛው እንግዲህ የፊንላንድ ጋዜጠኛ ናት። ኡሌ የሚባል ጋዜጣ ላይ ነው የምትሰራው። ስሟ ሊሰሎት ሊንድስትሮም ይባላል። እንግዲህ ስለ ዘገባው 5-6 ደቂቃ ዘገባዎች የሰራችው ዋና ዋና ነገሮች የተናገረቻቸው ነገሮች እነዚህ ነበሩ። የመጀመሪያው እንግዲህ የህወሓት የሰሜን እዝን ኖቬምበር 4 ላይ ማጥቃቱን ገልጻለች። ጌታቸው የሚኖሩት ከገበሬዎች ጋር መሆኑን እና ትንሽዬ ቤት ውስጥ ተራራ ላይ እንደሚኖሩ ተናግራለች። ህወሓት ጉልበት በነበረው ሰዓት ስልጣን ላይ በነበረበት ሰዓት የተለያዩ ሰብአዊ መብት ጥሰቶች አድርጎ እንደነበረም ተናግራለች። ጋዜጠኛዋ እንግዲህ 18 ዓመት ተበላቸው እንጂ የህፃናት ወታደሮች ወይ ደግሞ እድሜያቸው ያልደረሱ ወታደሮችም እንዳሉ ተናግራለች። የጦር መሪው እንግዲህ ጌታቸው መሆኑን ተናግራለች። ከጌታቸው ጋር
ደብረ ጽዮን እንደሌለና ያው የደብረ ጽዮን ጉዳይ እንግዲህ በሕይወት አለ የለም የሚለው አነጋጋሪ ሆኗል። ነገር ግን እስካሁን ድረስ እንግዲህ ምንም ጋዜጣዊ መግለጫ አልሰጡም። ስለዚህ አቶ ጌታቸው ረዳ ናቸው በአሁኑ ሰዓት ቲዲኤፍን ህወሓትን ወክለው የተለያዩ መረጃዎች የሚያቀብሉት። እንግዲህ የተለያዩ ቃለ መጠይቁ ላይ እንግዲህ ጌታቸው በጣም ያው እንደተለመደው ጠቅላይ ሚኒስትር አብይን እስከሚበቃው ድረስ ሰድቦታል። ሊሰሉት የመጀመሪያው አይደለም። ዘገባዎች ስታዘጋጅ በትግራይ ላይ ከዚህ በፊት እንደዚሁ ሌላ ሁለት ሶስት ዘገባዎች ሰርታለች። በተለይ ምስራቅ አፍሪካ ላይ ነው የምትሰራው። አነጋጋሪ የነበረው ጉዳይ ምንድን ነው? እንዴት ይች ልጅ ጌታቸውን ልታገኘው ቻለች? መከላከያ ደግሞ ይህን ሁሉ ጊዜ ትግራይ ውስጥ ተቀምጦ ጌታቸውን እንዴት ሳይዘው የሚል የተለያየ መነጋገሪያ ርዕሶች እየተነሱ ይገኛሉ። ይመስለኛል እንግዲህ ጌታቸው በሚመቸው ሰዓት እሱ ደውሎ ጠርቶ ያገኛት ነው እንጂ የሚመስለኝ እሷ ፈልጋ ያገኘችው አይመስለኝም። ለማንኛውም እንግዲህ መከላከያ የተለያዩ መረጃዎች እንደሚሉት በተለይ ምርጫውን አስመልክቶ ከትግራይ ብዙ ወታደር የተለያዩ የኢትዮጵያ ግዛቶች ምርጫውን ለማስከበር ከነ ከባበድ መሳሪያዎች ወጥተው እንደነበረና ያንን ኦፖርቹኒቲ ያችን ክፍተት ተጠቅሞ ህወሓት በጣም አደገኛ የሆነ ኦፌንሲቭ እንዳደረገ እየተነገረ ይገኛል። ምርጫው ስላለቀ በሁሉም አቅጣጫ ወታደሮች ወደ ድሮ ቦታቸው እየተመለሱ ይገኛሉ። እንግዲህ ሰሞኑን ከባድ የሆነ ውጊያ ይኖራል ተብሎ ይጠበቃል። ይህንን ይመስላል እንግዲህ የጌታቸው ጉዳይ። ጌታቸው ረዳ በጣም በተለይ ትዊተር ላይ በጣም አክቲቭ ሆነዋል። ራሱ ረን ያድርገው አካውንቱን ወይ ደግሞ ሌላ ሰው እሱን አስመስሎ ይጻፍ አይታወቅም። ለማንኛውም ጌታቸው ረዳ በደንብ ነው በሰፊው እየጻፈ ይገኛል። እንደውም ትላንትና የጠቅላይ ሚኒስትር አብይ ወይ ደግሞ መከላከያ ሙሉ በሙሉ መውጣት አለበት፣ ያለበለዚያ ሙሉ በሙሉ እንደመስሰዋለን የሚል ማስፈራሪያ ነክ የሆነ ነገር መልእክት አስተላልፎ ነበረ። ለማንኛውም መከላከያ በአራቱም አቅጣጫ ተመልሶ ምርጫው በሰላም ስላለፈ ወደ ትግራይ እንደሄደ ይሰማ ይገኛል። ከባድ ጊዜ የመጣ ይገኛል። አሁን በተለይ ለትግራይ ህብረተሰብ ማለት ነው። እንግዲህ የዛሬ መረጃችን ይህንን ይመስላል። አዲስ አበባዎችንን ሼር፣ ሰብስክራይብ፣ ላይክ በማድረግ የእኛ ቤተሰብ የሆኑ ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።